سلام የተወደዳችሁ ተመልካቾች በዛሬው የዓለም ታሪክ ማህደራችን ስልክን ለመፍጠር አስተዋጽኦ ያደረጉትን ሰዎች ታሪክ የምንቃኝ ይሆናል። ብዙዎቻችን የስልክ ታሪክ አሌክሳንደር ግራሃም ቤል የሚጀምር ይመስለናል። ነገር ግን የስልክ ታሪክ የብዙ ሰዎች እጅ አለበት። ብዙውን ጊዜ የአዲስ መሳሪያን የመጀመሪያውን ፈጣሪ መከታተል በጣም አስቸጋሪ ሊሆን ይችላል። የቴሌፎን ታሪክም በእርግጠኝነት ከነዚህ ምሳሌዎች አንዱ ነው። ለአመታትም አከራካሪ ርዕስ ሆኖ ቆይቷል። የበርካታ የታሪክ ምሁራንንም ትኩረት ስቧል። አሌክሳንደር ግራሃም ቤልን የቴሌፎን አባት ብሎ መጥራት ጥሩ ቢሆንም ሌሎች ቴክኖሎጂውን ወደፊት ለማራመድ የደከሙትን ተመራማሪዎችን መርሳት ግን አይገባም። አንቶኒዮ ሜውቺ ስልክ ከመምጣቱ በፊት ለሰው ልጅ ዋነኛው የመደበኛ ግንኙነት ዘዴ ሆኖ ያገለገለው ህትመት ወይም ደብዳቤ ነበር። ሰዎች ለረጅም ጊዜ ደብዳቤን ሲልኩና ሲቀበሉ ኖሯል። አንድ ሰው መልእክትን ለማስተላለፍ ወረቀት በጣም ቀርፋፋና ብዙም ውጤታማ እንዳልሆነ አሰበ። እነዚህን መሰናክሎች የሚያልፍ መሳሪያ ለመስራት ያሰበው ጣሊያናዊው ፈጣሪ አንቶኒዮ ሜውቺ ሲሆን ለርቀት ግንኙነት ቀላልና ቀልጣፋ መንገድ ለመፍጠር ለንግግር ቴሌግራፍ ንድፍ ማዘጋጀት ጀመረ። ለዚህም እንደ አውሮፓውያን አቆጣጠር በ1849 ዕውቅናን አግኝቷል። ቻርልስ ቡርሴል በቤልጅየም ተወልዶ በፈረንሳይ ያደገው ቻርልስ ቡርሴል በቴሌግራፍ ኩባንያ መሐንዲስ ሆኖ የሰራ ሲሆን በነባር የቴሌግራፍ ሞዴሎች ላይ ማሻሻያ አድርጓል። የኤሌክትሮማግኔቲክ ስልክ በመፍጠር ንግግርን በኤሌክትሪካዊ መንገድ ለማስተላለፍ ችሏል። እንዳለመታደል ሆኖ የሱ መቀበያ መሳሪያው የኤሌክትሪክ ሲግናል መልሶ ወደ ግልጽና ተሰሚ ድምጾች መለወጥ አልቻለም። ሆኖም በኤሌክትሪክ ፍሰት በመጠቀም የሰዎችን ንግግር ማስተላለፍን አስመልክቶ ጽሑፉን በፓሪስ መጽሔት ላይ ማስተዋወሻ በመጻፍ አሳትሟል። ጆሃን ፊሊፕ ሬይስ። ፊሊፕ ሬይስ የስልክ ፈጠራ ላይ ትልቅ ሚና የነበረው ሰው ነው። እንደ አውሮፓውያን አቆጣጠር በ1961 ድምጽን የሚይዝና ወደ ኤሌክትሪክ ግፊት የሚቀየር መሳሪያ የፈጠረ ሲሆን መሳሪያው ድምጽ በሽቦዎች ተጉዞ ተቀባዩ ላይ እንዲደርስ የሚያደርግ ነው። ሬይስ የሙዚቃ የሚሰራጭበት መሳሪያ መፈልሰፍ ስለፈለገ ማይክሮፎኑ ዘ ሲንጊንግ ስቴሽን ወይም የዘፋኝ ጣቢያ ብሎ ጠራው። ቶማስ ኤዲሰን ከሬይስ በኋላ መሳሪያውን ቢሰራም የባለቤትነት መብት አለመግባባት ተፈጥሮ ነበር። ቶማስ ኤዲሰን ካርቦን ማይክሮፎን ላይ በሚሰራበት በተመሳሳይ ጊዜ ዴቪድ ኤድዋርድ ሂውዝ አስተላላፊዎችንና የማይክሮፎን ተጽዕኖ ላይ የሰራ ነበር። በተመሳሳይ ሁኔታ ኤሚል በርኒነር የላላ ግንኙነት አስተላላፊዎች ወይም ሉስ ኮንታክት ትራንስሚተር ላይ የሰራ ነበር። የሶስቱም ተመራማሪዎች ስራዎች በፊሊፕ ሬይስ ጥናት ላይ ተመሰረተ ነበር። ዴቪድ ኤድዋርድ ሂውዝ ምንም እንኳን ኤዲሰን የካርቦን ማይክሮፎንን ፈጠራ ቀናብ ይወስድም ዴቪድ ኤድዋርድ ሂውዝ ከካርቦን ማይክሮፎን ፈጠራ በስተጀርባ ያለው እውነተኛ ፈጣሪ ነበር ተብሎ ይታመናል። ሂውዝ መሳሪያውን ለህዝብ ይፋ አሳይቶ የነበረ በመሆኑ ብዙ ሰዎች የካርቦን ማይክሮፎን እውነተኛ ፈጣሪ አድርገው ይመለከቱታል። ሂውዝ የባለቤትነት መብት ላይ መከራከር አልፈለገም። ይልቁንም ግኝቱ ለዓለም ስጦታ እንዲሆን ፈለገ። ሆኖም በአሜሪካ ኤዲሰንና ኤሚል በርኒነር የባለቤትነት መብትን ለማግኘት በተደረገው ውድድር ላይ ተወዳድረዋል። ኤዲሰን የባለቤትነት መብቱን ማሸነፍ ችሏል። ዛሬ የምንጠቀምባቸው ማይክሮፎኖች የካርቦን ማይክሮፎን ቀጥተኛ ወራሾች ናቸው። ኤሊሻ ግሬ የዌስተርን ኤሌክትሪክ ማኑፋክቸሪንግ ኩባንያ ተባባሪ መስራች ሲሆን የስልክ ፕሮቶታይፕ በማዘጋጀቱ ይታወሳል። ይህ የሆነው አሌክሳንደር ግራሃም ቤል የስልክ ቴክኖሎጂ የፈጠራ ባለቤትነት መብት ካገኘ ከጥቂት ዓመታት በኋላ ነው። ቤል የፈሳሽ አስተላላፊ ሐሳብን ለአመታት ሲሞክርና ሲጠቀም ከነበረው ግሬ እንደሰረቀ የሚገልጹ ብዙ ክሶች የነበሩ ሲሆን ከብዙ የፍርድ ቤት ሙግቶች በኋላ የፍርድ ቤት ውሳኔ ቤልን ወደ መደገፍ አዘንብሏል። አሌክሳንደር ግራሃም ቤል። በመጨረሻም ቤል ድምጾችን በቴሌግራፍ ለማስተላለፍ የሚያስችል መሳሪያ በሚል የስልክ የባለቤትነት መብት ተሰጥቷል። የአሌክሳንደር ግራሃም ቤል መሳሪያ እንደመጀመሪያው ተግባራዊ ስልክ ተደርጎ ሊታይ ይችላል። የመጀመሪያው የስልክ ጥሪ የተደረገው በአሌክሳንደር ግራሃም ቤል እንደ አውሮፓውያን አቆጣጠር በ1876 ሲሆን የመጀመሪያው ንግግር ሚስተር ቶማስ ዋትሰን እዚህና ላይ ይፈልጋለሁ የሚል ነበር። ከዚህ በኋላ ስልክ በየጊዜው መሻሻል ጀመረ። በአሁን ወቅት የምናገኛቸው ስልኮች ሁሉ ከዚህ የመጀመሪያው ስልክ የተነሱ ናቸው።
ውድ ተመልካቾች እንግዲህ የዛሬው ቪዲዮ ይሄንን ይመስል ነበር። ሐሳብ አስተያየታችሁን ኮሜንት ሴክሽን ላይ መጻፍ እንዳትረሱ። ላይክ እና ሼር በማድረግ ለሌሎች እንዲደርስ አድርጉ። ሰብስክራይብ በማድረግ ደግሞ ተመሳሳይ ቪዲዮዎችን ሁሌም ሐሙስ ተመልከቱ። ስለተከታተላችሁኝ አመሰግናለሁ።